مزمور داويت مزمور زتنا أمست كتر أمست إغزيابيهر يوسف سمايات غبر عمين وسنا كرميهو كدسات وبيا سبات مستمك دسو بأبي يزعوم بهولت تنيا سامنت مالتن بكدست يمين نبف وانجيل يماتيوس وانجيل مقراف سدست بكتر أسرا سدست اسكا أسرا زدين بمتصومو بقزي اندى قبزوج أتتاولوغو النرسو اندزومو لسو يتايو زند ملكاتشوني لابوت عالونا ونطلع چوهالو واغاتشون تقبلوال انانتس بمتصومو بقزي راساتشون قبو فيتاتشونم تحطابو بسوور لميتاي لاباتاتشون جي لسووش اندزوماتشون داتتايو بسوور يمياتشو عباتاتشو واغاتشون بقلت يساتاتشو هالنا سامعنا مدر يالفالك عليقنا يالف مالاقيتا لدك مزامرتو ودي ما هبرك الدوساني تليب جمرها قبرتك تاتيوش دم سنباتاتشو اهون من نقنيو بما هبرك الدوسان يمس احافتنا يدمس او مسلو تيت مدبروستنو ابي يسو من كيازن ولتن يسامن تاتشن درسة بزيو قد دايلاي يازقات جنوننا يا أبي يسومن ولتن يسامن تويم كدستن بتملكتا يازقات جنون مسنادو ودن نانتا باكر ميان نادرسالن تكتاتلون زند باك بروتن قابزالن كدست مالت ليو كبر مالت نو يابي يتصوم هلتن يا سامنت سيون يجي تاتصوم تصوم أربا يمجمبرو سامنت نو يالتلاند كداماوي يالزاري ما كلاوي يالنك دهاراوي لزمنو تنتنا فتامي لقزاتو دارن نادمبر ويم وسني للبت عملاكاتشن متصوم يجمبربت يمجمبر يا سامنت سلونا قدست تبلوال اكدس عيل كدوس اكبر عيل كبر انكس عيل نكسنا يبهاريونا املاك جيتاتشن مداني تاتشن يسوس كريستوس تومو يتومن تقمنا سرعتون لأستمرن متومي جمربت سامنتنو يي سامنت يجيتاتشننا يمداني تاتشن يسوس كريستوس يبهاري كدسنا يمين نكربت سامنتنو يتشيسوب يتليج يكبرج يسأناج ليوناتو فتعرينجي بفتر يتسوما بعلمهونو سومو ليونيهونو فتعري يسومو سوموهونو كورو عملاك بكبر ميستكاك كلو يلل كورو يباهر يهون عملاك يسومو بمهونو سنو سنلو سنو عملاك بقولوا نجريس أنه عملك يسوع ما وصل فرنا يسوع ليجوني هانو فتاري يسوع ما وصل مهانو فتاري لسول يوتش تمرت يستمر ربت بمهانو بما بالمكنيات يمتعون هاتيات بسوم لما سوقت يمتعون سوام غرين ده متوقعه يوم مكلكلنا سكجيزو مكلكل بارس وكمان يوم نقدر مكلكلنا كم باليت عون سوام من لاتشون ما باليت من مكلكل باتشوا له نزي ما باليت وجه فكاد السجان مين الناس عاصم ما باليت وجه مكلكلنا
سونت لنفس اندي جزا لما درك سيغاوي اكالاتشن جزفو ويم دمو حيل تسمتوت حاطيات انداي سرا يمي ادرك نو صوم لغوام نو هي صوم برزيام سنايو يي صوم اندي وانا انتنو بزو ملكتي علو لمثالي عند سو صوم سي صوم ያለው የተረፈው ሀብታም ሊሆን ይችላል የሚበላው የሚጠጣው ያለው የሞላለት ሰው ሊሆን ይችላል መጾም ግን መከልከል ነው ቢያንስ እስከ 9 ሰዓት መከልከል እንደገና ደግሞ ልዩ ልዩ ጣዕምም ወይም ደግሞ ኃይል ሰጭ ምግቦችም ሁሉ መከልከል አለ ያን ሁሉ መከልከል ሲከለከል ይርባዋል ሲርባው አንድ የሚማረው ትምህርት አለ አንድ ሰው ሲርባው የተራቡትን ሰዎች እንዲያስብ ያደርጋል ሃይማኖታዊ ክርስቲያናዊ ህሊና አለው እንዶ ለሁሉም ላይሆን ይችላል ሃይማኖታዊና ክርስቲያናዊ ህሊና ያለው ሰው ጾም መከልከል ሆኖ ይያለው ሲርበው እስከ 9 ሰዓት መቆየት እንዴት እንደሚያስጨንቀው ያየዋል በዚህ ጊዜ ያ መንፈሳዊ ሰው መንፈሳዊ ስሜት ይስማዋል ምን ይስማዋል እኔስ እስከ 9 ሰዓት ድረስ መቆየት አቅቶኝ እንዲንቀጠቀጣለሁ 9 ሰዓት ቀርቶ 12 ሰዓት የሚቀምስት የሌላቸው ሰዎች እንዴት ይሆኑ ብሎ ሰውየው የርሃብን ጉዳት እንዲያውቅና ለሌሎቹ ሀዘኔታን እንዲያድርግ ያደርጋል ይሄ ትልቅ ግብ ነው የጾም ምጽዋትን እንዲሰጥ ያደርጋል እኔ ሞልቶ ኢንተርፎይ እስከዚህ ድረስ መቆየት ያቃተኝ እነዚያ ሁሉ ጊዜ የሌላቸው ሰዎችስ እንዴት ይሆናሉ እግዚአብሔር እኮ ይሄንን ሀብት ለኔ ሰጠኝ ለሌሎቹ ጋር እንድካፈል ብሎ እንጂ ለሌላ አይደለም ይላል እያሰበ ሰው ይሄንን መጾም አለበት አምላክ እንደ አምላክነቱ 40 ማልታ 40 ሌሊት ከዘረጋ ሳይጥ ከቆመ ሳይቀመጥ መጾሙ ይታወቃል እንደ አምላክነቱ ቀደም ሲልም ምገጣ ሙሴን በሲና በረሃ ላይ 40 ቀን ነው ያዙ 40 ቀን አልበላም አልጠጣም ለው አንዳል ከመሰ መጻፊ መስከረ አልበላም አልጠጣም እንዴት እንዲ ሊሆን ቻለ ማን ነው እንዲ ያደረገው ይብሉ ኃይለ እግዚአብሔር አጸን ነው ያው ኋላ አምላክ ያ ሙሴ የጾመውን ጾም ኋላ መጥቶ ሳይበላ ሳይጠጣ ጾሙ አሳይቶታል እኛ አሁን በስራታችን እንግዲህ ይሄ ነው ይሄ ጌታ ያንን ያ ሙሴ ጾሞታል ሙሴ ፍጡር ነው የጸነውን በእግዚአብሔር ኃይል ነው ባለቤቱ ግን በባህሩ ጽኑ ነው ስለዚህ የተነሳ ጽኑ ልዩ አምላክ ስለ ጾመው ጾሙ ምን ይባላል ቅድስት የተለየ ነው ማለት ነው ጽኑ ልዩ ማለት የተለየ የሚያርገው ይሄ ነው ፈጣሪ የጾመው በመሆኑ ማለት ነው ጾም የቅዱስ ነኝና እናንተ ቅዱሳን ሁኑ ሲል እሱ በባህሩ ቅዱስ ነው ጽኑ ነው ንጹህ ነው ክቡር ነው ባይሩ ሰው ይሄን መሆን ይችላል ወይ እንዴ ይችላል አይችልም ሲባል አላይ ቅድም ስንጠቅስ ሙሴ 40 ቀን ጾመ ሙሴ እኮ ቅዱስ ሙሴ ነው የሚባለው 40 ቀን ሳይበላ ሳይጠጣ ጾመ እኮ ቅዱስ እኮ ነው የቅዱስና እኮ ነው እንዴ ሳይበላ ሳይጠጣ ጾመ የሱን በጎ ሰውነት መነሻ አድርጎ እግዚአብሔር መረጠው እግዚአብሔር በመሰረቱ በልቦና ውስጥ በጎነት ያለውን ሰው ነው በራስ በነጻ ፈቃዱ ላይ በጎነት ያለውን ሰው ይፈልጋል ስራ ይሰራበታል አሁን ከዚያ ሁሉ በቤተሰብ ያደገ ሙሴ እንዴት አድርጎ እንደመረጠው ይታያል እዚያ ቀጥሎ ብዙ ቅዱሳንን የሚመርጥበት የራሱ ሲፈጥራቸው በተሰጣቸው ነጻነት በጎነትን ላይ ያዘነበለ ሐሳብ እንዳላቸው እግዚአብሔር አስቀድሞ ያውቃል ምክንያቱም ሰሪ ስራውን ቀድሞ ያውቀዋል እንደማለት ማለት ነው ሰሪ ስራውን ቀድሞ ያውቀዋል እና በጎ ሐሳብ ሲኖርህ ያ በበጎ ሐሳብ ላይ እግዚአብሔር ጽናቱን ክብሩን ንጽህናውን ይሰጣል መጽሐፍ ቅዱስ ተጽፎ ለሁሉም በየቦታው ደርሷል ወይ ሰበክ ዝ ወንጌል መንግስት ይሄ መንግስት ወንጌል እስከ ምድር ዳርቻ ድረስ እንደሚደርስ ጌታ እንደተናገረው ደርሷል አልሰማንም እንዳይል እግዚአብሔር ሳይነግር ሳያስተምር አይቀጣም እምቢ ሲል ግን ይቀርበታል ማንንም ሰው ይሆን ስለዚህ ሰው ወንጌልን ሰምቷል ወንጌል የምስራች ቃል ነው የምስራችነቱ እነሆ ከሞት ወደ ህይወት ከመቃብር ወደ ትንሳኤ ከተንሳይ ወደ እርገት ወደ መንግስተ ሰማያት እንደሚያርግ የምታወራ ሳናት ቀርባለች የእግዚአብሔር መንግስት ተቀበሏት ተብሏል ይሄን ዓለም ሰምቶታል መንግስተ እግዚአብሔር እንዴት እንደሚገኝም ተነግሮታል ለምሳሌ አንድ ሰውዬ ታስታውስ ከሆነ በዚህ በማቴዎስ ወንጌል ምዕራፍ 19 ላይ
كقدر أسرام سجمرو من نوع عند تاريخ الله عن وطات حفظ كم يهون وطات من دون يزل العالم هي وتنداقي من بقونا قدر لا درجي ميت يا كقدر وربه يزل العالم هي وتمارس تنقل من قصة السماوات قبته بقدرسنا بنسنا من ور مالتهم يعني ناقر ما أنت أونغري يالكوين ينسأل رسانه من أجري هلا أنا أندزيا كهونا وهلا جثاي تناقروا هجن سرعته هجن تبقنا من دون يالو أسرتك على تنا ينقروا كان هذا وسط ألف ألف فادروا نتابعنا كرة تسرق تجري لا تامزر بس هذا مسكر بانجر عند راس وده دا بلوسي نقرأ هنا ما كرجي نتيجة مريت أبيك والله على كذي والا فص من نتمي بال كده سنا له فص من نتمي بال هاي إنجرا فص من التوان كودرك يالهن كله شيتنا لدا ست سمايا وحبتي تاجين يالنا ناتكترين يالو كذي والا كما كسمايا ويو يلك مدراوين بممرت براس بقى دلوا بزي هانصار سو يزلالم هيوتن سمتو يالا انديت ما اجي انت سمتو يالا چلا اميرو بعالم سلميوات يا عالم فقاد سلمياشنفو نو يا عالمن فقاد بمن نو مناشنفو بتل بصنو هايمانوت نو وزن ولا تامنو سيد قال ياسمر ولا غير القدس باولوس بابراويان مراف 11 قطر 6 لا يا امنت اغزابير اندس باسنيت ايتشالو بوست فصوم امنت لي نور هيكب إيه منت من الديار من دينه منت سبال عندما يهونله عندما يدرجله عمنا ما قبل يعني قال ما نقص أجزاءير تجاب عليه كموت كمك أبرجر تنسى عليه تناست بكتران أهون لقي زيو بنفسه بتشا بجنة تنور عليه بحال هذا مو يتفتروا فترة كلفة بحالا نفس الناس قاعدة وهادو بجزاءير كينكمك من قص أجزاءير ورس نا أنت بروك تبله بجزاءير من قص كبرت تنور عليه تقول أنا قرأ كازي لك ميتا يونجر ياشن كتالا ودركسنا مدفكر سلازي مني اسفل غالا متلصنو منترمي اسفل من عينت من اغزيري اندم يدرجل ارغتن يامون اغزير مانجستون اندم يورس على متراتر اي سينور امايمو اندوزم بلا يونا نجر تملالاش يون اكايد اسمى سيمون يلبه اي غبطون مون يلبه اون يبزو تشاتين تجرينو اي غبطون مون مشال يلبه يمن واغاتين ودفيت واغاچ شتاين نو لزيا نغير تگل من نارگو معناتنو او سماي اي هابت گيتاچين بماتيوس اندوم زاري يتنببو انجيل لي ميلاله گيتاچين بماتيوس انجيل بزي انگصصو منا انگص مصحاتن ሁለቱን ነገር አስተባብሮ ያዘነው በማቴዎስ 6 ምዕራፍ 19 ላይ እንደውም ይተዝገቡ መዝገበ ዘበ ምድር ይላል ምድራዊ ገንዘብ አትሰብስቡ ሀበጻጽዮ ማነው ሀበይብል ወይ ማስን የሚጠፋውን የሚያረጀውን አትፈልጉ ሀበጻጽዮ ቁንቅሪ ያማሰው ነቀዝም ይበለውን ብልም ያበላሽውን ይሄንን አትሰብስቡ ምን ማለት ነው አላ ዝግቡ መዝገበ ዘበ ሰማያት ሁለቱን ለይቶታል ምድራዊውን አትሰብስቡ ሰማያዊውን ሰብስቡ ማለት ነው مدراوي من دينه من دينه أنا زلي وأنا يزي ومسافو يهنجروا أذكرت مسواتنه مي ملكته لما سالي بمدر لي لبسون كم تك ما جود برون كم تك ما جود أتك ما جود مكناتو يا برو ومالت لبسو بقلي بالوال نديان يتعرضونه أهلهم نكازي بالوال نجيب بجبرنا وبمنور عليه بنكازي بالوال ነቀዝ ሰላም ይበሏል ነዳያን ግን እየተራቡ እንዲህ ከመታደርግ ለዳ አካፍል ስጥ ንሸም ሰው ሲያስብ እሱን ሀብታም የሚያደርገው ለዚያኛው አሳላፊ እንዲሆን እንጂ እሱ ብቻ እንዲከበርበት እንደጣውት እንዲመለክበት አይደለም ሀብትን ሰው ካልተጠቀመበት አስቸጋሪ ነው ለዳ ነው የሚሆነውና ሰማያዊ መዝገብ የሚባለው ብዙ ጊዜ ምጽዋት ነው ምጽዋት ሰማያዊ መዝገብ ይባላል ምድራዊ ስትለው የምድራዊ ነገር ምታግበሰብሰው አለ በምንም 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 ዝም ብለህ ታግበሰብሰው አለ አው የተለያየ ነገሮች አሉ መዝገብ ነው የሚለው መዝገብ ማለት እንግዲህ ማጠራቀሚያ ነገር ነው አንድ የብዙ ነገሮች ራሱ ገንዘብም ነው ልብስም ነው እህል ነው ሌላም ሌላም አይነት ቁሳቁስ ነው አንተ እዚያ ላይ ብቻ አትኩረቱ ይሆናል እና ምንድነው እዚህ ላይ ጌታ ሰማያዊውን እንጂ ምድራዊውን ሲል በምድር ላይ የሚቀረውን የሚጠፋውን ነገር ላይ አትኩረት አታድርጉ ምድራዊ ማለት በምድር የሚቀረው ንብረት ሁሉ ማለት ነው ምድራዊ ሀብት ተከትሎ አይደለም አይደል አዎ ቅዱስ ጳውሎስም ተናግሯል ያም ጻይነው ስታለም ወደዚህ ዓለም ስመጣ ምንም አላመጣንም
لما ركبنا سيساين وأرازنا يأكلنا بلوان بلتي موتي وز عندنا تيموس مرام سدست لي من بلوان ينقروا مقباتنا لبساتنا هل أني مكاننا ይቻላል ጌታችን በዚህ በሉቃስ 14 ላይ ያን የተናገረው እስመ ውሉደ ዝንቱ ዓለም ይጠበቡ በዓለሙ የዚህ ዓለም ሰዎች እምውሉደ ብርሃን ጻድቃን ከብርሃን ልጆች ከጻድቃን ይልቅ የዚህ ዓለም ልጆች በዓለማቸው ይራቀቁበታል ይላል ምን ማለት ነው ሁለቱንም ዓለም ስለሚጠቀሙበት በዚህ ዓለም ምን አድርገው በዚህ ዓለም ሰርተው ቤት ሰርተው ትዳር መስርተው ልጆችን ወልደው አስራት በኩራቱን አውጥተው መጽውተው ስጋው ደግሞ ተቀብለው ለእግዚአብሔር እየተገዙ ይኖራል በዚህ ዓለም አሁን የቀርባቸው ነገር የለም ቤት ሰርተዋል ልጆች ወልደዋል ትዳር መስርተው ልጆች ወልደዋል ሀብትም አላቸው ይመጽውቱለታል ይህንን አደረጉ እንደገና በዚያኛው ይህን በማድረጋቸው ደግሞ ምጽዋት የሰጡ ስጋው ደግሞ የተቀበሉ አስራት በኩራቱን ያወጡ ነዳያኒ የጎበኙ ስለሆኑ ረብኩ አወላክም ተርቢያ አልታችሁኛል ብሎ እግዚአብሔር መንግስቱን ያወርሳቸው በዚህኛው ዓለም በዚያኛው ዓለም የሁለቱም ዓለም ገዥ መሆን ይቻላል እንደውም ከብርሃን ልጅ ከጻድቃን ይልቅ ማለት ጻድቃን ይሄንን ዓለም ምን ይበቆለ ሰብ ለመኩል ዓለም ረባ ሰው ይሄን ዓለም ቢገዛ ቢነዳ ነብሱን ካጣ ምን ይጠቅማል የሚለውን ቃል ይዘው ሁሉ ነገር ተተው ይሄዳሉ ቢያንስ ባንዱ ዓለም ይጎዳሉ በዚህኛው ዓለም ይጎዳሉ ከብርሃን ልጆች ከጻድቃን ይልቅ ያለው ለዚህ ነው እነሱ በአንዱ ዓለም ይጎዳሉ እነዚህኞች ግን ካወቁበት በሁለቱም ዓለም ይጠቀማሉ መጠቀም ይቻላል ዋናው ነገር የእምነት ጽናት ነው በመጽሐፍ ቅዱስ አብርሃም በመጀመሪያ ባለጸጋ ነበር አይደለም የእግዚአብሔር ሰው ነበር መጀመሪያ ምሳሌያችን እሱ ነው አብርሃም የእግዚአብሔር ሰው ነበር ሁሉ የሱ ነበር እግዚአብሔር ግን ሁሉን ተተከተለኝ ሲለው ውጣ እሱ ሀገር ሲሉት አምኖ ወጣ እንዴ ያ ሰው ሀገር እኮ ተሰዶ በሚኖርበት ሰዓት መሬት እኮ አጥቶ ገዝቶ ሳራን እንኳን የሚቀበርበት አጥቶ ገዝቶ እኮ ነው መሬት ሳራን ይቀበር መሬት ገዝቶ አሁን እስራኤል ተብላ ብትባለው ክልል ውስጥ ነው ይዛን ጊዜ እንግዲህ ለመጀመሪያ ጊዜ ከዚህ ከመካከለኛው እዚህ አሁን እንትን ኢራቅ እና ኢራን የሚባለው አካባቢ ባቢሎን እዚህ አካባቢ ነው ተነስቶ ሄደው ወደዚያ ሄዶ ከዚያ አካባቢ ተሰዶ በስደት ኖረ የነበረውን ሁሉ ሀብታም ነበር ግን የእግዚአብሔር ተገዥ ነበር እሱ ኢዮብም ብትለው ሀብታም ነበር ግን የእግዚአብሔር ተገዥ ነበር ለምሳሌ ኢዮብ ስንት ልጆች ነው የነበሩት 10 ልጆች ነበሩት 7 ወንዶች 3 ሴቶች ልጆች ነበሩት የሚገርም ነገር እለት መስዋዕት ይሰዋላቸው ነበር ለእያንዳንዱ እግዚአብሔርን በድሉ ይሆናል እያለ እግዚአብሔርን ይበድሉ ይሆናል ሳያውቁት እንዲህ አድርጉ ይሆናል ብሎ ፍጹም እግዚአብሔር መስክሮለታል ንጹህ ጻድቅ ኢዮብ ብሎ መስክሮለታል ሰይጣን የሄደ ደንሲሎ ጊዜ ምዕራፍ አንድ ስናነበው እናገኘዋለን ቅዱስ ጻድቅ ብሎ እግዚአብሔር መሰከረለት ሰው ነው ሀብታም ነው በጣም የሀብቱ ብዛት እንግዲህ መጽሐፍ ቅዱስ ዝርዝሩ ይናገራል የጋማ ከብቱ የቀንድ ከብቱ በተለያየ መንገድ በወቅቱ በነበረው ነው ሀብታም ከሚባሉት ዋናው እሱ ነው ግን እሱ የእግዚአብሔር ሰው ነበር ፈተና መጣ ተቋቁሞታል እግዚአብሔርም አምላካቸው ይባል ዘንድ አያፍርባቸውም እንዳለው አምላኩ ይባል ዘንድ አያፍርም አምላከ ኢዮብ ሲባል ደስ ይለዋል አምላክ አብርሃም ሲባል ደስ ይለዋል ከዚያም ቀጥሎ ብዙ ቅዱሳን አባቶቻችን በአዲስ ኪዳን ብዙ ቅዱሳን አባቶቻችን አሁን በቅዱስና ህይወት የምንጠራቸው እንደና አባንጦስ እንደና የሀብታም ልጆች ናቸው ሀብታችሁ ኮን እየጠሉ ነው ይሄ ምን ያደርግልኛል እያሉ ኮን እየጠሉ ይሉት ሀብቱን ትተው ማለት እነሱ ራሳቸው እንትን ብለው ነው ማለት ነው ስለዚህ ግን አስችሎ አቻችሎ መኖር መጻሕፍትን ጌታ የተናገረውን እንደው ሁለቱ እንደው በዓለማቸው ይራቀቁበታል እነዚህ የዚህ ዓለም ሰዎች ከጻድቃን ዓለምን ጥሎ ከመነኑት ቅዱሳን ይልቅ በዚህ ዓለም ያሉት ሰዎች ይራቀቁ ይሄንን አስቦ ማሸነፍ ነው ብዙ ጊዜ ምሳሌ እንግዲህ ብዙ ሞልቷል መጥቀስ ይቻላል በቃለ መምህራን መሞረድ ያስፈልጋል አንደኛ መምህራን ቃላቸውም ህይወታቸውም የሚሰብክ መምህራን ያስፈልጉታል ለእንዲህ አይነት ሰው የሚነግሩት ቃል ጥቅም እንዳለው አምኖ እንዲቀበለው
በመምህራን ቃል መሞረድ ያስፈልጋል። ቃሉን ስትሰማ ቃለ መምህራን ስትሰማ ተስፋው የወዳኛው ዓለም ተስፋ እየበረታ ሲመጣ በዚህ የሚያደክም ነገር እንትን ይላል። ጌታ ከዚያ በምሳሌ ዘር ላይ የተናገረው አንድ አራት ነገሮች አሉ የሰው ልቦና መስሎ የተናገረበት። እንግዲህ ምንድን ነው የሚለው? ከጭንጫ ላይ ይወደቃል፣ ከመንገድ ዳር ይወደቃል፣ በእሾህ መካከል ይወደቃል፣ ከመልካም መሬት ላይ ይወደቃል እያለ አልተናገረም? አሁን ይህ የእግዚአብሔር ቃል ነው። የእግዚአብሔር ቃል ለምሳሌ አሁን ላልከኝ ጥያቄ ከእሾህ መካከል የወደቀ ነው። ብዕል ሰፋጢት ይሉታል አባቶቻችን። ከእሾህ መካከል የወደቀው ምንድን ነው ስትል ዘሩ ይበቅላል፣ ወደ ላይ ያድጋል። ያ አረሙቻው ወይም ደግሞ እሾህ አብሮ ያድጋል፣ ምግቡን ይሻማበታል። ወደ ላይ ሄዶ ለማፍራት እህል ለማፍራት በጭንቅላቱ የሚያፈራ እህል ከሆነ ይቸገራል። ለምን? ማዕድኑን ያኛው አረሙቻ ተሻምቶታል። ለምሳሌ በአገር ቤት ይታረማል፣ ያ እንትን ተብሎ ይስተካከልለታል። እና ያ አብሮት ያደገ ይህንን በባለጸጎች ይመስሉ ነው የሚናገረው። የዚህ ዓለም እንትን የሚያስተው ለመስራት በጎን ነገር ለማድረግ ለመጾም ለመጸለይ ለመመጾት ያስብና ይህን እንዲህ ባደርገው እንዲህ ሊሆንብኝ ነው እንዲህ ባደርገው እንዲህ ሊሆንብኝ እያለ ምክንያት እያስፈጠረ አንቆ እንዳያፈራ ያደርገዋል። ስለዚህ ይህንን አረሙቻውን መንቀል ያስፈልጋል። ሰውየው ከህሊና ውስጥ የለም፣ ባዶዬን ነው የመጣው፣ ይዤው የመጣሁት ነገር የለኝም። መጽሐፍ ደጋግሞ ይነግረኛል። ቅድም እንዳልኳቸው ተደጋግሞ ተናግሯል። ያዕቆብ ከወንድሙ ከኤሳው ጋር ተጣልቶ ወደ አጎቱ ወደ ላባ ሲሄድ በዚህ በዘፍጥረት 28 ላይ ቁጥር 20 ላይ ስናይ እንጀራ የምበላው እንጀራ የምለብሰው እስካገኘው እግዚአብሔር አምላክ ይሆናል አለ። ከዚያም ቅዱስ ጳውሎስ ለጢሞቴዎስ ምዕራፍ 6 ቅድም እንዳልኩ በምዕራፍ 6 ላይ ከቁጥር 6 እስከ 11 ብታዩ እዚያ ላይ የሚያብራራው ነገር አለ። ምንድን ነው የሚለው? ምግባችንና ልብሳችን ካገኘን ይበቃናል። ወደ ዓለም ምንም ይዘን አልመጣንምና እንዲሁም ምንም ይዘን አንሄድም። ይህንን ማውጠንጠን በጭንቅላት ያስፈልጋል። ይህን ሲያስብ አረሙቾ እየደከመለት ይመጣል ማለት ነው። ያ የሚያንቀው ይህ ብል ሰፋጤ አሳች ብልጽግና እንትን እያለለት ይመጣል ማለት ነው። ያንን እያሸነፈ ይመጣል። ስለዚህ እንዲህ እያለ በቃለ መምህራን በመጻሕፍት ሁልጊዜ መታገዝ አለበት እንዳይሸነፍ። እንዲህ እየታገዘ ከሄደ አሸናፊ ሆኖ የሁለቱም ዓለም ገዥ መሆን ይችላል። ለምሳሌ ሁሉም ሰው ሰራተኛ መሆን አለበት። አጽንዑ አለ ጥበብ ከመ ይትመዓ እግዚአብሔር። አሁን ይህ ማለት ምን ማለት ነው? ጥበብ ስጋዊ ጥበብ መንፈሳዊን አጽንታቸው ያዙ ማለት ነው። ጥበብ ስጋዊ ጥበብ መንፈሳዊን አጽንቶ መያዝ አለበት። ያዘው ጥበብ ስጋዊ የሚበላው የሚጠጣው የሚለብሰው እንዳያጣ መስራት አለበት። ጥበብ መንፈሳዊ ሕግ እግዚአብሔርን ጠብቆ መንግሥተ ሰማያትን ተስፋ አድርጎ መኖር መቻል አለበት። እንዲህ አይነት ጥበቦች ሊኖረው ይገባል። ክርስቲያን ምንድን ነው ያለዋቸው? ለትምህርት ሲሰዳቸው ደቀ መዛሙርቱን ኩኑ የዋሃነ ከመርግብ ኩኑ ጠቢባነ ከማርዩ ወይም ዋሃነ ከመርግብ ነው ያላቸው አይደለም? እንደ ርግብ የዋሆች እንደ እባብ ብልሆች ሆኑ ብሎ ነው። እነሱ ለትምህርት በሚሄዱበት ጊዜ ያላቸውን ነገር ሲናገር ወደ ዓለም ስናመጣው ዓለም ምን ይሁን ብለን የዋህም ጥበበኛም ሆኖ መኖር መቻል አለበት። ጥበበኛነቱ ምንድን ነው? መንግሥተ እግዚአብሔርን እንዳያጣ ነው። ጥበበኛነቱ መንግሥተ ሰማያትን የማያጣባትን ጥበብ መፈላለግ ነው። ጥበብ ጥበብ ክርስቶስ ነው። ክርስቶስ የሚያወርሳትን መንግሥት ለማግኘት ነው። የዋህነት በዓለም ላይ ክርስቲያን ብዙ ጊዜ እያወቀ ሊታለል ይችላል። እያወቀ የሚጎዳው መሆኑን ሲያይ ለምሳሌ አሁን ይህንን አምጣ ይለኛል፣ ሊቀማኝ ማለት ነው። ይህን ቢቀማ ይህን ስጥ ይላል አይደለም መጽሐፉ። ይሄ ፍጹማን ሕግ ነው። ለእኔ ግን ይህን ሲቀማኝ አልሰጥም ብዬ መሟገት አለብኝ፣ ዳኛ መድረስ አለብኝ። ይህን እጅ በመድረሴ ወንጀል የለብኝም፣ የኔ ስለሆነ የሰው አልነካውም። ፍጹማን ይህን ሲሰጥ ይህን ስጥ መስጠት ይችላሉ፣ አድርገውትም አልበዙ ቅዱሳን። እኛ በዓለም ላይ ያለ ነው ግን አንችልም። የራሳችን አንሰጥም፣ ስንፈቅድ ብቻ እጸድቅበታለሁ ስል ብቻ ልሰጥ ይችላል እንጂ በወንብድና ልስጥ አልሰጥም እላለሁ። በዚህ ምክንያት ይህንን አልሰጥም ብዬ ተሟግቼ ማስቀረት እችላለሁ። እዚያ ባለ ምን ይህን አርክ ብዬ ብድር ግን አልመልስም። የዋህነት እዚህ ላይ ይሰራል። በዓለም ውስጥ ባለው እልህ ውስጥ ተጋብቼ ሌላ ነገር ውስጥ አልሄድም፣ አያስፈልገኝም። ገንዘቤን ግን አልሰጥም። አይጎዳኝም እየካመንኩም ብሰደው የሚጎዳኝ ከሆነ ግን አይ ይጎዳኛል፣ ለፈተና ይዳረገኛል፣ አይሆንም ብዬ ተሟግቼ ማስቀረት መቻል አለብኝ።
ይሄ ሁሉ ዓለም በአለም ጥበብም የዋህነትንም እንዴ ያደርክ ምትኖርበት ነው ማለት ነውና የዋህነትንም ጥበብነትንም ይዞ መኖር ነው ማንኛውም ሰው ማለት እግዚአብሔርን በመሰንቆ አመስግኑት አስራውታር ባለው በበገና ዘምሩ አዲስ ቅኔን ተቀኙለት በእልልታም መልካም ዝማሬን ዘምሩ የእግዚአብሔር ቃል ቅን ነውና መዝሙረ ዳዊት መዝሙር 32 ከቁጥር 2 እስከ 4 በኪሩቤል ተቀመጠ ምድርና ሰማይ ተናወጸ ለዚህ ቅዱስ አምላክ ምስጋና አስራው ታርባለ በበገና ምድርና ሰማይ ተናወጸ ለዚህ ቅዱስ አምላክ ምስጋና ቅዱስ ጌታ
ምስጋና